سقاو دمون تقبلوا مشريتنا مشرو دكمو باهلو قرا يبالال اندكنا مشريت سقاو دمون تقبلا مشر ود بيتوا تهيدالچ مشراو اندكنا كبيت وتو اندكنا هيدو بيتسو غلبت سمو غدي سقاو دمون يقبل يتقبل سنكو بيت كريستيان انكو سجدت انكو اتفقدتهم بقى عارفو يعرفات سونوتو مدكم يلبتم لاو مول وري لاكال مورد يلبتم لبسم يقيروالو اس اهون دغسو لاي راسو لا بلا بيونالو كسوغا انغدي مسامال نسومي سمالو مچبابطال دكامال انزي انزي نغروچ كبيت كريستيان سرات انصار بتاما انت ما يتطبقونا ما يفقدو نغروچ ناتشو اني من مدرج علبت سيبال يمجمريو سرات بيت كريستيان كمانيوم نغر ماسقدمنا كف ادرغو مايت سرات بيت كريستيان بيتينيوم ني ليتينيوم باهل مدراوين كبر ليون يشلال وبت ليون يشلال نور يلوم كن كلهم فتنو ملكامون يازونا ميلو ملكامون نغر نادرقوالن كاسفلگه اندو كسرغو بوحالا انكو ملس الله قلقل ميبال الله يرات بروجرام مادرك يشلال بزم ماري ادرغو ايتوبياوي لبس ابش لبس لبسو سرغو ماكبر يشلال كن انداند هون اغزابير ما بتام اوقت يالاچو ماسوال يشالو اباتوچن يازو ينسال ልጆች ራሳቸውም ተመሮ በቤተ ክርስቲያን ያለው ይነሳል ልጆች ብዙ ነገሮችን ያደርጋሉ ስጋው ደሙና ተቀብለው ቆርበው ወደ ቤታቸው ነዳያንን አብልተው በቤተ ክርስቲያን ተቸገሩትን አብልተው ወደ ቤታቸው ይሄዳሉ ደግሞ ዘመድ አዝማድ አቅም ካላቸው መጥራ ከፈለጉ በፈንኛውም ሰዓት ክፍት ነው ሄዶ ማብላት ማጠጣት ደስታውን ማጋራት በዝማሬ ማክበር ይቻላል የሚለብሱት ልብስ ኦርቶዶክሳዊ ያለባበስ መሆን አለበት አሁን ቤሎን ለማካካስ ብዙ አይነት ያበሻ ቀሚሶች እየመጡ ነው ቤሎም ይመስሉ ማለት ነው ያኮ ይቻላል ወይም አይቻልም ብሎ ለማስተማር ከባድ ሆኖብን ይመስለኛል አንዳንድ ጊዜ ወይም ደግሞ ሰዎችን ስሜታቸውና ፍላጎታቸውን አይሎባቸው እንዳይጠፉብን እየፈራን ይመስለኛልና ካባው ራሱ እንደ ቬሎ የሚጎተቱ ሳይቀር ካባ መተው እና ያለም ሌላው ደግሞ ትልቁ ክፍተት ይሄ የመስኮይም ደግሞ የስቱዲዮ ቀረጻ አለ አሁን እሱ ላይ የሚመጡ ሰዎች ለስቱዲዮ ስለሆነ ምንም ስለሆነ ልብሱ ይመጣሉ እዛው ላይ ደግሞ ካባውንም ተከራይተው ይመጡና በዛ በስጋው ሐሳብ ላይ ይለብሱታል ዝም ብሎ ስለለበሱት ችግር ላይኖር ይችላል ግን ስራተ ቤተክርስቲያን ነው ያስከበርን ያለው ይሄ ካባ ለተክሊል ነው ይሄ ተክሊል ያደረግነው የተክሊል ነው አይደለ ያንን አለባበስ ሲጀምር ከልክ ይወጣ አለባበስ ሊኖርን አይገባም ነበር ቢኖርን እንኳን ለምንድን ነው ያንን በዛ ላይ ምናደርገው ጊዜ ስለሌለን ለስራተ ቤተክርስቲያን እኛ ካልጠበቅነው ማን ይጠብቀዋል እኛ ሌላ አካል እኮ ቤተክርስቲያንን ሲገፋት ነው የሚታየን እንጂ እኛ ጥፋት እኮ አይታየንም እናትን ሰው ሲመታት ስታለቅስ ነው የሚሰማን እንጂ እኛ ስንመድላ ስንነክሳት ስንቆርጣት እናሳዝናት አይታየንምና የቤተክርስቲያን ችግሩ ይሄ ስለሆነ አንድ ሰው እነዚህ ነገሮች ጠብቆ ስራተ ቤተክርስቲያንን ለትውልድ ማስተላለፍ ይጠበቅበታል ብያምናለሁ።